ኦኬ ጋይስ እንዴት ናችሁ? ወደ ፓርት 2 መተናል ማለት ነው። ፓርት 2 ላይ ምን መረከተው ሞርሊንግ ነው ጀበናዋን ባለፈው ፓርት ተመልክተናል ላይላያችሁት ቪዲዮ ወደ በኋላ ተመለሳችሁ ከሊንኩ ስር ማግኘት ትችላላችሁ ፕሪቪየስ ቪዲዮ ማለት ነው። ስለዚህ አሁን ምንድነው ምናረገው ሲኒዋን ሞዴል ምናረገው ያው ሲኒ ኮምፕሌክስ የሆነ ኦብጀክት ስላልሆነ ይናል አንጨነቀበትም ቶሎ ቶሎ ቀልጠፍ ቀልጠፍ ብለን ይሄንን ስራ ዛሬ እንጨርሰዋለን ማለት ነው። ስለዚህ ሪፈረንስ ኢሜጅ ልክ እንደ ለጀበናው እንደተጠቀም ነው ለሲኒው ምን እንጠቀማለን። ስለዚህ ወደ ቱቶሪያል ኦኬ ጋይስ መጥቻለሁ። አሁን ይሄ ከ ትናንት ቱቶሪያላችን እየቀጠለ ነው ሰ ሶሊዲፋይ ሞዲፋየሩ እኔ ጋር አፕላይድ አልሆነ ስለዚህ ትንሽ አል አድርግለትና ልክ እንደዚህ አድርገን ለተው። እሺ ጀበናን ሰርተናታል። አሁን ምንድነው እናረጋው እቺን ጀበና እንተዋታለን ኮሌክሽን አድ እናረጋለን። ይሄ ወርኪንግ እንበለው working እንበለውና ከዛ ይሄንን ይሄ ከዚህ እንደዚህ እናብረውና አሁን አይዳርከ ነው image ሲሚል ተነስተ collection ውስጥ ለመክተት ብቻ ለማድረግ ኤምንኩና new collection ከዛ በኋላ images ብለን save እናደርጋለን። ኦኬ ከዛ ይሄንን እናጠፋና hide እናደርጋለን። እሺ መጥቶልናል። ከዛ ጀበና የሚለውን ሴሌክት አድርገን ሃይድ እናደርጋለን። ከዛ ወደ ፎንት ቪው ሄደን ሺፍት ኤ ከዛ ኢሜጅ ሪፈረንስ ከዛ አሁን የማመጣውን ሪፈረንስ ኢሜጅ ከዲስክሪፕሽኑ ስር ባለው ሊንክ ማግኘት ትችላላችሁ። የሲኒ ይሄ ማለት ነው። ያው ፐርፌክት የሆነ ፎቶ አይደለም በርግጥ ግን ይሄን ያህል አስፈልጊም አይደለም ምክንያቱም ሲኒማ ያቅ ኢትዮጵያዊ ያለ አይመስለኝም። ስለዚህ ለሱ ቅርብ የሆነ ነገር መስራት የሚያቀታ አይመስለኝም። ስለዚህ ኦ ስክሪን ካስት ኪ ላብራላችሁ ስካር ተመልከቱት ኦፓሲቲ ሆነ ማይዚ ነው እቀንሷለሁ። ከዛ ይሄንን ደግሞ ሪኔም እናርገው ሲኒ ሪፈረንስ ብለን ሴቭ እናርገው። ከዛ ወደ ኢሜጅ ኮሌክሽን እንክተተው። እሺ ሺፍት ኤ ካልን በኋላ ሜሽ ሰርክል ሰርክል እናስገባለን። ከዛ አድ ሰርክል የሚለውን ይሄ ቨርቲሲዎቹን 16 እናረጋለን። ከዛ ስኬል ዳውን እናረጋለን። ይታያችሁ እርግጠኛ አይደለሁም ግን በብርቱካናማው እንትን የሆነውን እሱን ማየት ይችላላችሁ። ከዛ ስኬል ዳውን በሪፈረንስ ኢሜጅ ልክ እንዲመጣላችሁ ማለት ነው። ከዛ ወደ ኤዲት ሞድ ሄዳችሁ ኤክስትሩድ በዜድ አክሲስ ያው ይሄ ፎቶ ራሱ በፐርስፔክቲቭ የተነሳ ስለሆነ ብዙ ማመቺ የሆነ ኢሜጅ አይደለም ግን ያው አስቸጋሪ አይደለም ሲኒ ለመስራት ስለዚህ ቀላል። ከዛ ኤክስትሩድ አሁንም በዜድ አክሲስ ስኬል አፕ በትንሹ ሳይበዛ ከእንደገና በዜድ አክሲስ ስኬል እናረጋው ኤክስትሩድ እናረጋውና ከዛ ስኬል አፕ እናረጋለን። በደም በዜድ አክሲስ ግራብ አርጋችሁ ተወሰነ ወደ ታች ለማድረግ ሞክሩ። ከዛ ወደ ኦብጀክት ሞድ ስንመለስ ልክ ይሄንን የመሰለ
እንትን ይመጣልናል ይሄንን ትንሽ ባረቀው ጥሩ ነው መስለኝ ይሄንን በy axis ልክ እንደዚህ አርጊ አጥ እሺ ይሄንን የሚመስል ትመጥቶልናል እዚህ ጋር ክፍት ነው ወደ edit mode እንሂድና alt ጫን ብለን ያኛው loop select ካረግን በኋላ f እንለዋለን f ማለት fill ወይም ደግሞ create face እንደ ማለት ነው ያኛውን select ያደረግነውን ቦታ fill ያደርግልናል ማለት ነው ይሞላልናል ስለዚህ እሱ እንደሱ ካረግን በኋላ ወደ modifiers tab ሄደን modifiers tab ከዛ subdivision surface modifier ሰጥቷል ማለት ነው ከዛ አንዴ ጋይስ ጠብቁኝ ማረገው ስራ ስላለብኝ እሺ ጋይስ ተመልሻለሁ subdivision surface ሰጥተውና ነው ያቆምነው እዚህ ጋር እንደምትመለከቱት አሁን የሆነ ስታር ከለ ስታር ቅርጽ ነገር መጥቶብናል እሱ ያ subdivision surface በቂ ሉፕ ስላልሰጠው ነው ወይም ደግሞ እዚህ ጋር ኤዲት ሞድ በምንመጣበት ጊዜ ይሄንን ነው ይሄ ዘ ሆል ፌስ ነው ስታብ ዲቫይድ ወይም ደግሞ እያለሰለሰው ያለው ስለዚህ ሉፕ ያስፈልጋል ስለዚህ ሉፕ ኮንትሮል አር ብለን አድ ማድረግ አንችልም ሌላ ቦታ ነው የሚመጣብን ስለዚህ አይ ኢንሴት ይባላል ያኛውን ፌስ ራሱን ፌስ አድርጎ ግን ስኬል ዳውን እዛው ባለበት ስኬል ዳውን ያረጋል እሱ ኦፕሽን ነው ከኤክስትሩድ የተለየ ኦፕሽን ነው ስለዚህ እንደሱ በማረግ ይሄ ከኤክስትሩድ ይለያል ኢንሴት ማለት እዛው ውስጥ ለውስጥ ነው ኤክስትሩድ ግን ሌላ እንትን አለው ወደ ውጪ ነው የሚያወጣው ማለት ነው ስለዚህ ይለያሉ ከዛ ኢንሴት ካረግን በኋላ ልክ እንደዚህ ካረግን በኋላ ሲኒ ትንሽ ወደ ላይ ስለምትል ጂ ዜድ እናረጋለን በዚህ axis ትንሽ ኦ እንደታረጉት እንደታረጉት ገና የሚቀረን ነገር ስላለ እንደታረጉት ከዛ ኮንትሮል አር ብለን እዚህ ጋር ሉፕ ከት አድ እናረጋለን እዚህ አካባቢ ከዛ ስኬል አፕ እናረጋለን ልክ እንደዚህ እዚህ ጋር ውፍረት ነገር ፓርት አለ እዚህ ጋር ስለዚህ እሱን ፊል ለማድረግ ስኬል አፕ alt z በመንካት ወደ edit mode ቶግል ማድረግ እንችላለን ከዚህ በኋላ ንጽጽር ያረጋል አልተጫነልን በእቺን ትንሽ በዚህ axis grab እናረጋታለን ኦ ዝናብ እየዘነበ እሺ እንቀጥል ኮንትሮል አር ብለ እዚህ ጋር ክሊክ እናረጋለን ከዛ ይሄንን ፍላት እንዲሆንልን ወደ ታች ሻርፕ ሻርፕ መሆን የለበትም ወደ ታች እናረጋዋለን ማለት ነው ወደ ኦብጀክት ሞድ ተመልሰን ስናየው ሲኒ ይመስሉናል ከዛ ሼድ ስሙዝ እንለዋለን ከዛ ልክ እንደዛኛው ሶሊዲፋይ ሞዲፋየር እንሰጠዋለን ቴክነሱን እንጨምራለን ትንሽ ውፍረት ስለሚኖር ይሄ ሌቭሉን ሁለት አድርጉት ልክ እንደ ጀበናው ሁለት አድርጉት ልክ እንደዚህ ምርጥ ሆኖልናል ማለት ነው ከዛ ሴቭ ማድረጋችሁ እንዳትረሱ ከማንኛው ክራሽ እንትን ለማለት ከዛ ሪኒም እናርገው ይሄንን ሲኒ ሲኒ ነበር ነበረውና ተነላላለን ይጨርሰን ይመስላል ሲኒ ሞድሊንግ ሲኒያችንን ሞዴል አርገን ይጨርሰን ይመስላል ጨርሰናል እሺ ጋይስ ፓርት 2 ይሄንን ይመስል ነበር በጣም እንደተመቻችሁ እርግጠኛ ነኝ ቀጣዩን ቪዲዮ ለመመልከት ሰብስክራይብ እንዳረጋችሁ እርግጠኛ ሆኑ ሌላም ደግሞ ቪዲዮ ከተመቻችሁ ላይክ እንድታረጉ በአክብሮት ጠይቃለሁ እስከ ቀጣዩ ቪዲዮ ድረስ ይመቻችሁ